አጫሉ ነብሱ እግዚአብሔር አምላክ በገነት ታኑረው። ሰኞና ሰኔ ተገጣጥሞ እንጂ ከኔ ጋር የሚያገናኘው ምንም ነገር የለም። በሱም ጉዳይ ይቅርታ ጠይቄበታል። ይቅርታ የጠየቅኩት አጫሉ እውነት ስላለው ነው። እውነት አለው አጫሉ፣ ተግባብተናል። እውነት አለው። ለህዝቡ የታገለ ልጅ ነው፣ ጎበዝ ነው፣ በጣም ታግሏል። እሱን መቀንጠስ አልነበረባቸው። አንዳንድ ስህተቶችን ቢኖሩም ተቻለን ገባ። ከዛ ውጭ ነገር የለም። ከአጫሉ ጋር ከአጫሉ ውጭ ዮኒ ማኛ ኦሮሞን እንደዚህ እንደዚህ ብለዋል የሚለ ውሸት የሌብነት ጥያቄ ነው። ሌባዎች ናቸው። እኔ ኦሮሞን ህዝብ የምትሳደብ ሰው አይደለሁ። በግለሰብ ደረጃ የምናገራቸው ሰዎች ግን አሉ። አማራ ቆምጬ አንተ ግም አማራ፣ አንተ ለማኝ፣ አንተ ቆማጣ እያለል የሚለኝ እኔም አንተ ጥንብጋላ ብዬ የሰደብኩት አለ። ያ ተገቢ ነው አይደለም? በዛ ጊዜ ግን አርጌዋለሁ። አሁን ብትለኝ ግን የኦሮሞን ህዝብ በዛ ደረጃ አልሳድ። ግለሰብ ነው ያንን የተናገርኩት፣ በህዝብ ደረጃ አልናገርም። አየህ፣ እነሱ ምን ያደርጉታል? ቀውጣ ሰ ማንም ቢነሳ ዮኒ ማኛ ጋር ቅንጣቱ ላይ የሚደርስ ፖለቲካ የለም። ስለዚህ የአማራ ፖለቲካ ብቻ አድርገው ለመስራት ይሞክራሉ። ፋኖ ፋኖ ይላል። ምን ነው ታዲያ ጃልማሮ ለምን አትልም? ጃልማሮ አብይን እየወጋ አይደል እንዴ? ስለ ጃልማሮ አንድ ነገር አልተናገርክም። ዳልቻ አንድ አልተነፈስክም። ጃልማሮ አብይን ዱጋ እያለ አይደል እንዴ? ለምን አልተናገርክም? እሱ የፋኖ ሲሆን ግን ፋኖ እንደዚህ አድርጌ ፋኖ አይችልም ምናምን። ፋኖ ይወቅጣል፣ ብልጽግናን ዱቄት ያደርግልሃል። ፋኖ ጀግናን ዱቄት ያደርግ። እኔ የግል ችግር ስለነበረብን ነው እንጂ ፋኖ ተኩስማ ይችላል። ይነው ደ ቄሮ እየነገርኩ ነው። ቄሮ ደረሰ ዋጋ ክፍሎ አብሶሉት። ለቄሮ ግን ምንም አልተሰራለትም። ምንም የቄሮ ጥያቄ አልተመለሰም፣ አልተመለሰም። እኔ የኦሮሞ ጥያቄ እንዲመለስ የምፈልግ ሰው ነኝ እንጂ አማራን ለማንገስ ወይም ደግሞ ሌላውን ብሔር ለማንገስ እና ኦሮሞን ዝቅ ለማድረግ አይደለም። የኦሮሞ ጥያቄ አልተመለሰም። የኦሮሞ ልጅ አሁንም ይሳደዳል፣ አሁንም ይገደላል፣ አሁንም ይጨፈጨፋል። እንዲሁም ያማራው ትግራይን ጨፍጭፈው ጨርሰዋል፣ ቆርጥመው በልተውታል። የትግራይ ልጅ ምንም በዛ ደረጃ የትግራይ ልጅ ህዝብ በድሎናል ብዬ አላስብ። ቆርጥሞ በልቶታል። የአማራ ልጅን ተራ አድርገውታል። በተራ ደግሞ ሊቆረጥሙት ምን እያደረጉ ነው? እየሰሩበትም ስለዚህ ይህ ነገር መስተካከል አለበት። የአማራ ህዝብ አብይን የደገፈ እስከ መጨረሻው ሰዓት ድረስ እንጂ በጭራሽ አብይን የኮነነ አይደለም። ኢትዮጵያን ስላለ ነው አብይን የወደደው፣ ኢትዮጵያዊ ነው ስላለ። ስለዚህ ችግሩ ምንድን ነው? እራሳቸው ነገር ይፈልጉና መልሶ ያለቅሳሉ። ነገር ፈላጊው ብልጽግና። አማራ ከብልጽግና ጎን ነበር፣ ከአብይ ጎን ነበር። ሀገር ተደፈረ ሲባል ከጎኑ ነው የቆመው። ምንም የትም ቦታ አልሄደበትም። እራሱ ሄዶ ግን ገና ለገና ከትግራይ ጋር ሆንኩኝ ብሎ ከህዋት ጋር ተታረኩ ብሎ አማራን ማሳደድ የጀመረው ራሱ የታባቱ ብልጽግና ያስታጠቀው መሳሪያ ነው የምናወራው። መሬቱን ሸጡ አይደል? መሳሪያ ገዝቶ ሲዋጋለት የነበረው የአማራ ልጅ መሬቱን እየሸጠ በሬውን እየሸጠ አይደል? መሳሪያ ገዝቶ ሲዋጋለት የነበረ የዘንባ ምስጋና ያቅም እንጂ ብልጽግና ምስጋና ቢያቅማ አፕሪሺየት ማድረግ የነበረበት ከጎኑ ለቆመለት ለአማራ ልጅ ነው። ሀገሬን አላስነካ ያለው እንጂ ሰውን ለመበደል ብሎ የመጣበት አንዳችም ዓላማ የአማራ ልጅ የለው። የአማራ ሆዳሞች ናቸው አማራን ለማስፈጀት በየቀኑ የሚሰሩት የነሱ ተላላኪዎች። ስለዚህ አሁንም የምናገረው ምንድን ነው? የኦሮሞ ልጅ ነው ዮኒ ማኛ ይገደል እያለ ሲል የነበረው አንቦሻሽ፣ እዛ ገብተህ እዚህ ገብተህ የሚባል ነገር የለም። እዛም ገብቼ ቢሆን በትክክል የተናገርኩ ሰው ነኝ። የፈራው ሰው አይደለሁም፣ ምፈራ ሰው አይደለሁም። ሀቅን ነው የምነግርህ። ለማንም ሀቅ ነው የምናገረው እኔ። ብልጽግና ጥፋት ላይ ነው፣ ጥፋቱን ያርም። ይህ ዱቄታም ዘረኝነቱን ያርም። ኢትዮጵያ ላይ ማንም ኢትዮጵያዊ የፈለገውን ሰንደቅ ዓላማ ይዞ መንቀሳቀስ ይችላል። ለአማራው ለምንድን ነው በየጊዜው ታፔላ የምትሰጡት? ለምን ታፔላ ትሰጠዋለህ በየጊዜው? አይደክማችሁም እንዴ? አይደክማችሁም? የቅናት መንፈስ የበታችነት መንፈስ ስላለ ነው። ሌላ ታሪክ የለ። የቅናት እብድ የሚያደርግ የቅናት መንፈስ ስላለባችሁ ነው። ሌላ ነገር የለ። በአማራውም ችግር አለ። የአማራ አክቲቪስት እከክ ነው። ህዝብ ላይ ነው ሄዶ የሚሳደበው። የኦሮሞ ህዝብ በዳሄ አይደለም። እንደ ህዝብ ኦሮሞ አይበድልህም። ኦሮሞም አብሮ እየታገለ ነው።
ለምን ለነጻነቱ እየታገለ ነው። ትክክለኛ ፍትህ እየተሰጠኝ አይደለም፣ ልጆቼ እየሞቱብኝ ነው ያለ ኦሮሞ በአሁን ሰዓት እየታገለ ነው። ጃልማሮን ጠይቀው። የትግራይ ህዝብ ታግሏል ነጻነት አልተሰጠኝም ብሎ። አማራውም ጋር ብልጽግና መጥቷል። እያንዳንዱን መጥተው የሚረብሸው ብልጽግና የተባለ ዱቄታም መንግስት ነው። አረጋግቶ ህዝብን አቅፎ ማኖር አልቻለም፣ መወያየት አልቻለም። ሆዳም ግብስብስ አሰባስቦ የተቀመጠ ነው። ለህዝብ የሚሰራ አንድ ብልጽግና ናምጣልኝ፣ ህዝብን አይዞ በርታ አለን ከጎናችሁ ነን የሚል ብልጽግና አምጣልኝ። ምድረ ሌባ አንድ አታመጣ። አይዟችሁ ትቀጠቀጣለህ፣ እንዲህ እናደርጋለን፣ እኛ ጀግና ነን የሚል ነው ያለው። ወሸላ የታባ ነው የምታውቀው። ስለዚህ ብልጽግና ህዝቡን አክብረ ማትኖር ከሆነ ድፍን ኢትዮጵያን አስነስተ በአናት ትተከላል። ብልጽግና ህዝብ አክብር፣ ህዝብ የምታከብሩ አይደለንም። ባለ ጊዜ ብለ የምትንበላጠጥ ግን ፈጣሪ ምስክሬ ነው፣ ከሰከንድ አታልፍም። እኔ ከተነሳሁበት ህዝብን ይዤ ነው የምነሳው። እውቀቱ አለኝ፣ ብቃቱ አለኝ። ህዝብን የሚያሸንፍ የለም። አማራ የጎን ተኩስን አቁም፣ የጎን ትኩሻን እንትና ነገር ፈለገችኝ፣ እንትና በዚህ መጣ፣ እንትና አቁም። ፋኖን ተውና አማራ ብለ ጀምር። ፋኖን ስሙን ተወ፣ አማራ ብለ ስትጀምር ትግሉ ህዝባዊ ይሆናል። ያንን ስታደርገው ትክክለኛ መንገድን ታገኛለ። እንዲሁም የደቡብ ልጅ በጣም ደም እየፈሰሰ ነው። የሚናገርላቸው የለም፣ ማንም የሚናገርለት የለም። ለደቡብ ልጅ እየተሰራለት አይደለም። እስቲ ልጠይቀት ሄዱ አንድ የኢትዮጵያ ጥያቄ በብልጽግና የተመለሰውን አንድ ጥያቄ መልስልኝ፣ አመሰግናለሁ። አንድ የኢትዮጵያ ህዝብ ጥያቄ አንዱን ብልጽግና የመለሰውን አንድ ንገረኝና ዝም እላለሁ። ጎሄን እኔ ይሄ ነው ብዬ የምመልሰው ነገር የለም። አለ ካሉ የብልጽግና ደጋፊዎች ይግቡና ይመልሱ። እንግዲህ እኔ ከጠየቀኝ ግን ይሄን መልሷል ብዬ የምነግርህ ነገር የለኝም። አለ ካሉ ይሄን መልሷል ይሄን አልመለሰም ምልህ ነገር የለም። የብልጽግና ሰዎች ግን ደጋፊዎች ካሉ እስኪ ግቡና ማቃችሁ ሰዎች ቋሚ የብልጽግና ደጋፊዎች ይሄን ጥያቄ መልሱ። አንዳንድ ቁጥር ጻፉ። ሌላው አንድ ለትግራይ አንድ ለኦሮሞ ልጅ እድል ሰጣለው፣ አንድ ለደቡብ ልጅ ለማቃችሁ ብቻ ስለምትናገሩት ንግግር በቂ ግንዛቤ ያላችሁ አሁን መሬት ላይ ያለውን ፖለቲካ በአግባቡ ጠንቅቃችሁ የምታውቁ በሀሳብ ላይ ብቻ መወያየት የምትችሉ ሰዎችን የማቃችሁን ብቻ አስገባለሁ። አንድ ከአማራ አንድ ከኦሮሞ ከብልጽግናና ከትግራይ ካላችሁ አንዳንድ ቁጥር ጻፉልኝ። በባንዲራ ጉዳይ ነው እያወራን ያለ ነው። በእውነት ያላችሁስ የትግራይ ልጆች የኦሮሞ ልጆች ኢቨን ባለኮከቡን ባንዲራስ ትይዝቷላችሁ ወይ? ለምንድን ነው ልሙጡን ብቻ የምትከለክሉት? ልሙጡን የያዙ ወይም ደግሞ ኮከብ የሌለበትን ባንዲራ የያዙ ልጆችን ይፋቃል፣ እንትናቸው ይመናጨቃሉ፣ ይገፋሉ፣ ይወድቃሉ። ለምንድን ነው እንደዚህ የሚሆነው? መች ይዙታል? የኦሮሞ ልጆች ኮከብን ራሱ መች ይዘውት ያውቃል? እስቲ አምጣልኝ። ኮከብን ይዘው ወጥተው የአባ ገዳ ጊዜ ኮከብን ይዘው ወጥተዋል። እሬቻ ጊዜ ወፍ አታገኝም። አይወጡም፣ አይወዱትም። የኦሮሞ ነገር ካልሆነ በጭራሽ አይወዱትም። አርገውታልምንድነው ምንዋሽ በቪዲዮ ነው የምትገቡት። በቪዲዮ እናወራለን። ስለዚህ ከሁሉም ጋር ፋይነ ጸቤል የሚሰዳደብ ሁሉ ታውቃችኋል። አንተ የምታውቃቸው ካሉ እስኪ ገብታችሁ እዚህ ለሰከንድ አላቆያችሁም። አላስፈላጊ ስድድብ ውስጥ ሰው መስማት የሚፈልገውን 5000 ሰው ባለበት በእውቀት ላይ የተመሰረተ ንግግር እንድትናገሩ ነው የምፈልገው። ሰጣ ገባና ይሄ እንካ ሰላምታ ካለ ሰከንድ አላቆያችሁም። እያደረጋችሁ የቴዲ ወዳጆች ፔጁን ታፕታፕ አርጉለት፣ ኮፒ ሊንክ አርጉለት። እውነቱን ነው የምነግርህ እኔ የውሸት አልነግርም። አንድ ጥያቄ ቴዶ የተመለሰ የለም ነው የምትለኝ አይደለ? እዚህ ጋር እንግባባ መጀመሪያ። እኔ የተመለሰ የለም አለም ያልኩ ያልተመለሰም አላልኩ። ምንድን ነው የብልጽግና ልጆች መጥተው ይመለሱት ያሉት የብልጽግና ደጋፊ አንተ ቆይ እንደ አንድ ኢትዮጵያዊ አንተን ልጠይቅ፣ እንደ አንድ ኢትዮጵያዊ ይመለከታል። ስለዚህ አንተ በኢትዮጵያዊነት ብልጽግና ለኢትዮጵያውያን የመለሰው ምላሽ ምንድን ነው? ራስ መልስልኝ። ታንክ ዩ።
ወይ እንግዲህ በብሔር ብሔረሰቦች ፖለቲካ ሄደ ከጠየቃቸው ብዙዎቹ ሳዋያ ሲናገሩ የምሰማው የክልል ጥየቃ ባቀረቡበት ጊዜ ክልል ተሰጥቶናል ብሎ ሊመልሱ ይችላሉ። የዘመናት ጥያቄዎቻችን ተመለሱ፣ የክልል ጥያቄዎቻችን በዚህ ጊዜ አንተ አንዳንድ ኢትዮጵያዊ ብልጽግና ለኢትዮጵያውያን ይሄን ጥያቄዎች መልሷል ብለ ያንተን አስተያየት ነው የምፈልገው። አንተም ኢትዮጵያዊ ነህ፣ እኔም ኢትዮጵያዊ ነኝ፣ እሱም ኢትዮጵያዊ ነው። ስለዚህ እንደ አንድ ኢትዮጵያዊ ስለሚመለከት ቀጥታ ዳይሬክትሊ ያንተን ምላሽ ነው የምፈልገው። እንደ ኢትዮጵያዊ የመለሰው ብልጽግና ምን አይነት ጥያቄ አለ? እሱን መልስልኝ። እንደ ህዝብ ለህዝብ ለሁሉንም ህዝብ ያማከለ ጥያቄ የመለሰው ነገር በአይን ሊታይ የሚችል ነገር አለ ወይ ካልከኝ፣ ሁሉንም ህዝብ ሊያስማማ በሚችል ደረጃ ይሄ ነው ብዬ ልነግር የምችለው ነገር የለም። ነገር ግን ያ ማለት ግን ለዘመናት የክልል ጥያቄ ሲያቀነቅኑ የነበሩ ብሔሮች አሉ፣ ጥያቄዎቻችን ተመልሷል የሚሉ ወገኖች አሉ። የኑሮ ውድነት ህዝቡ ላይ ታይቶም ተሰምቶም በማይታወቅ ሁኔታ እንዳለ እያየን ነው። ዜጎች በሰላም ወጥተው በሰላም የመግባታቸው ነገር ጥያቄ ምልክት ውስጥ የወደቀበት ጊዜ ነው ያለ ነው። እንደ ሀገር ጦርነት ውስጥ ገብተናል። ከዛ ባሻገር በደቡብ ክልል ውስጥ የነበሩ ብሔር ብሔረሰቦች በክልል የመደራጀት ጥያቄዎቻችን ተመልሰዋል ብለው እንደ ትልቅ አጀንዳ ይዘው የሚያወሩት እንደ ትልቅ ምላሽ የሚያዩት ነገር ስላለ እነሱ ተመለሱልን ካሉ አልተመለሰላችሁም ልል አልችልም። እነዚህ ነገሮች አሉ፣ የተመለሱላቸው ጥያቄዎች አሉ ብዬ ማሰባቸው ነገሮች አሉ። ሌሎች ደቡቦች ግቡና ጥያቄያችሁ ተመልሷል ወይ፣ የደቡብ ልጆች ይግቡና የደቡብ ልጆች ጥያቄያችሁ ተመልሷል ወይ ነው እንጂ ከረሜላ ነው ወይ የተሰጣችሁ? የደቡብ ልጆች አሉ። አይ ቲንክ ታሪኩ ሸለ የደቡብ ልጅ ነው፣ አንተም የደቡብ ልጅ ነህ። ይመልስልህ። የደቡብ ልጅ እዚህ ጋር አለ። የደቡብ ልጅ ጥያቄ ተመልሷል ወይ? ለእሱ ጥያቄውን ላዙረው ከአንተ ይውጣና፣ ስለዚህ ኢንጀነራል የሚታይ ትልልቅ መልሶች አልሰራም ብልጽግና። እኔ አሁን ብጠይቀኝ ለመሰለህ እኔ አሁን ብጠይቀኝ ልመልስልህ የምችለው ከዚህም ከዛም አድርጌ ነው። ለዛ የደቡብ ልጆች ግቡና አንዳንድ ጻፉ፣ የትግራይ ልጆች ጥያቄ እያቀረብኩ ነው፣ በኋላ ትሄድ አላስገባህንም እንዳትሉ አንዳንድ ጻፉ። እውቀት ያላችሁ ልጆች ስለምትናገሩት ንግግር በቂ ግንዛቤ ያላችሁ ለሰከንድ ስለምትናገሩት ንግግር ምንም ከሌለ አወርዳችኋለሁ። በጣም ከይቅርታ ጋር ያን እያያችሁ እንድትገቡ ነው። ጂጂ ልካለች። ከጂጂ ጋር ኦኬ ናችሁ? ኦኬ። ታሪኩ ታሬ ወንድሜ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እንኳን አደረሳችሁ። ፍቅር ውስጥ ገብተሃል መሰለኝ። ፈዝሃል፣ አትፍዘዝ። ፍቅር ውስጥ ገብቼ አይደለም፣ አዲስ መኪና ገዝቼ በቃ እያሳስበኝ ነው። እየቆጠብክ እንዳ እሺ ጂጂ እህታችን ቪዲዮ እንድታበሪ በጌታ ፍቅር እንጠይቅሻለን። የትግራይ ልጆች ትቀራላችሁ? የትግራይ ልጆች አንዳንድ ኦኬ መሲ ልካ ነበር ቅድም። ተሙ አለ እዚህ ጋ ወንድማችን ተሙ፣ አርቲስት ተሙ በሉኝ ብሏል። አርቲስት ተሙ የሽምብራው ጥርጥርን ሪሚክስ አር እንዴት ናቸው? ፕሊዝ መሽ ካልፈለጋችሁ በስተቀር እንዳትደውሉ ፕሊዝ። ዚስ ጋይ ኢዝ ማይ ፌቨሪት ጋይ አማራ አኪላ። ኦኬ ሌላ ለደቡብ እና ለትግራይ ልጆች ሪሊ እኔ መጠየቅ መፈልጋቸው ጥያቄዎች ስላሉ የትግራይ እና የኦሮሞ ልጆች አንዳንድ ቁጥር ጻፉ። ቴዲ እድል አልሰጠህንም እንዳትሉ። ኦኬ ጂጂ ገብታለች ከኦሮሞ። ከትግራይ ትቀራላችሁ? አንዳንድ ቁጥር ጻፉ። ትግራይ ወርቂ ህዝቢ ትግራይ ናይ ጥሪህ እያደረገ ነው ለቴዲ ከተሳሳትኩ ታርማለሁ። እሺ ታሬ የደቡብ ልጅ ነህ፣ የሐዋሳ ልጅ ነህ። ብልጽግና እንደ መንግስት አገር ማስተዳደር ከጀመረበት ጊዜ ጀምሮ ለደቡብ ህዝብ መልሷል ብለህ የምታስባቸው ጥያቄዎች አሉ? ፌር ሆነ ማለት ለህሊና ብለህ እንድትመልስ ነው። እንደ ህዝብ የታዘብካቸው ነገሮች አሉ ወይ? እንደ ህዝብ መልሷል ብለህ የምታስባቸው ነገሮች ካሉ እስኪ እሱን ንገረን። ቴንክ ዩ። በድጋሚ እዚህ ውስጥ ለሚከታተሉ ለአንተም ቤተሰቦች ለኢትዮጵያውያን ያው ሙስሊም ወንድሞቼም እንዲሁም የክርስትና እምነት ተከታዮች ለሁለቱም እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ባሻገር ፍጹም ጨዋ በሆነ ቃላት መግለጽ የምፈልገው ነገር ቢኖር የደቡብ ልጅ ለመሆኔ ከሁለት ብሔረሰብ የተፈጠርኩ ልጅ ነኝ። በእናቴ ጉራጌ የአማራ አኪላና ጂጂ አንዴ ቪዲዮ ብታበሩ ደስ ይለኛል። እከፍታለሁ
እሺ እና እንደ ደቡብ ልጅ ተወላጅ የደቡብ ልጅ ነኝ የሚያሰኘኝ የሐዋሳ ልጅ መሆኔ ብቻ ሳይሆን በእናቴ ሶዶ ውራጌ በአባቴ ጋሞ ብሔረሰብ ነኝ ተወላጅ ነኝ። ስለዚህ ደቡብ ውስጥ ካሉ ከሀምሳ ስድስቱ ብሔረሰቦች የሁለቱን ብሔረሰብ በመያዝ የደቡብ ልጅ ነኝ ለማለት የሚያስችለኝ ብቃት ላይ ነኝ። ከዛ ውጪ ብልጽግና ወይም ደግሞ የአብይ መንግስት ከመጣ በኋላ እንደ ደቡብ ልጅ እንደ ደቡብ አይደለም እኔ ጠብቤ እንደ ደቡብ ማውራት የለብኝም፣ እንደ ኢትዮጵያዊነት ላውራ። መጀመሪያ እንደ ኢትዮጵያዊነት የተመለሰ መልስ አለ ለሚለው በድፍረት የምናገረው የለም ነው የለም ነው ምልህ። የኢትዮጵያ ህዝብ ጥያቄ አብይ የሚጠይቅ አብይ የሚሰራው ስራዎች ሁሉ አይደለም። ፓርክ አይደለም ፍላጎቱ፣ መኪና ማቆሚያ አይደለም ፍላጎቱ፣ መስቀል አደባባይን ማደስ አይደለም ፍላጎቱ። በአጠቃላይ በሲሚንቶና በአሸዋ የተገነባ ለውጥ፣ በአሸዋና በሲሚንቶ የቆመ ኢትዮጵያ አይደለም የሚፈልጉት። ይሄንን ሁሉም ኢትዮጵያውያን ባለው አቅሙ ቆንጆ ስርዓት ካለ መስራት የሚችሉት ነገር ነው። ሰው በህይወት ጤና ካለው ከሰራ ቤት ይሰራል። ቤት ደግሞ ደስ ካለ በአምቦ ድንጋይ፣ ደስ ካለ በብሎኬት፣ አቅም ከሌለ በቃንጫም በእንጨትም ይሰራል። ስለዚህ አብይ የኢትዮጵያ ህዝብ የሚጠይቀውን ጥያቄ እየመለሰ ነው አይደለም። የኢትዮጵያ ህዝብን አብይ እንደኔ ኑሩ፣ እንደኔ ፍላጎት ኑሩ እያለ እንዳለ ማሳያ ይሆናል። ከዛ ውጪ እንደ ደቡብ ልጅ ደግሞ ወርጄ ሳስብ አብይ መንግስቱ ከመጣ በኋላ እንደ ደቡብ ህዝብ የተሽመደመደ አቅም ያጣ እንዳይሰማ የተደረገ በመከፋፈል ሴራ ውስጥ ብዙ ነገር የተጠነሰሰበት ማህበረሰብ የለም፣ የተጎዳ ማህበረሰብ ነው ያለው። ኢቨን በዚህ ሰዓት ብንሄድ ደቡብ ውስጥ ብዙ ብሔረሰቦች እያለቀሱ ይገኛሉ። በዚህ ስርዓት እያለቀሱ የሚገኙት መጀመሪያ የሚኖሩትን የተሻለ አኗኗር ዘይቤ ከዛ አኗኗር ዘይቤ ውስጥ አውጥቷቸው ፈጽሞ እንዳይገናኙ፣ እንዳይፈላለጉ፣ ቂም እንዲቋጥሩ፣ አንዱ ለአንዱ ጥሩ ጎረቤት እንዳይሆን ሰርቷል አብይ። ምክንያቱም ያጠረ ድምፅ ምንም ውጤት ሊያመጣ አይችልም። የተደራጀ ድምፅ ግን ትልቅ ነገር እንደሚያመጣ ስላወቀ መጀመሪያ ደቡብ የሚባለውን ብሔረሰብ 90 ቦታ መከፋፈል ነበረ። ህዝቡ ከፋፍለን አላለው አብይን። ህዝቡ በዞን ደረጃ በአራት ክልል አዋቅረን አላለውም። ህዝቡ አሁን ይኸውልህ አብይ ህዝቡ የጠየቀውን ጥያቄ አይደለም እየመለሰ ያለው። ህዝቡ ዳቦ ይፈልጋል፣ አብይ ጥይት ያቀርባል። ህዝቡ ቆይ እሱ ጋር ለእንትን ለማ ህዝቡ በኢህአዴግ ዘመነ መንግስትም ጥያቄ ሲያቀርብ ነበር፣ በክልልነት የመደራጀት ጥያቄ። ይሄን ነው የፈለጉት። አሁን የብልጽግና መንግስትም ያደረገላቸው ነገር ምንድን ነው? የሚያቀርቡትን ጥያቄ በሚችለው መልኩ እስከሚገባኝ ድረስ አድሬስ ነው ያደረገላቸው። እሱ ጋር ስህተት ካለ ታስተካክለኛል። እኔ ጥያቄ ነው የምጠይቀኝ። ለምሳሌ ሲጠየቅ የነበረ ጥያቄ አልነበረም ወይ? ደቡብ ውስጥ የነበሩ ብሔር ብሔረሰቦች ሁላችንም እስከምናውቀው ሲዳማ ሲታገል አልነበረም ወይ? ወላይታ ሲታገል አልነበረም ወይ? ጋሞ ጎፋ ሲታገል አልነበረም ወይ? ጉራጌ፣ ስልጤ የክልልነት ጥያቄ ሲያነሱ አልነበረም ወይ? ስለዚህ በጠየቁት መሰረት አይደለም ወይ በክልል የመደራጀት ጥያቄዎቻቸው የተመለሱት? ስለዚህ ጥያቄው ኦኬ ኖ ቴዲ፣ ይህን ምልህ ለምን መሰለህ? መንገድ እንዳሰጠኝ ነው። አንተ እንዳሰጠኝ እኔ በምለው የጠየከኝ እኔ አይደል መመለስ ያለብኝ እኔ እንደሆንኩኝ ነው። እና ለዛ አክባሪ ነኝ። በሆነ ነገር ነው የምናወራው። ምናልባት እንደ ደቡብ ልጅ የጥያቄ የሲዳማው ማህበረሰብ የትልቅ ማህበረሰብ በክልል የመደራጀት ሐዋሳን በባለቤትነት የማስተዳደር ሲዳማ እንደ ሲዳማ ከሀምሳ ስድስቱ ብሔረሰብ ክልል ሆኖ የመኖር የህዝብ ብዛት አለኝ፣ ቆንጆ የመሬት አቀማመጥ አለኝ በሚለው አደረጃጀት ውስጥ ከኢህአዲግ ጀምሮ ሲጠየቅ ነበረ። በአብይ ዘመን ጥያቄ ተመልሶለታል። የተመለሰለት የሲዳማ ጥያቄ እንደ ሲዳማ እንደ አንድ ሲዳማ ህዝብ ሻፌታ እና ጎጆ ቤት በሚለውም በእኔ ውስጥም እሳቤ ነበረ። ምክንያቱም የክልሎች በራሳቸው ችለው መቆም መተዳደር ለራሳቸው የሚፈጥረውን ፋይዳ ሲዳማ ጋር ብቻ ወላይታ ክልልነት ጠይቋል፣ ጋሞ ጠይቋል። ጋሞ ማለት 6-7 ማህበረሰብን በውስጡ የያዘ ነው። ጎፋ፣ ጊድቾ፣ ኦይዳ፣ ዘይሴ፣ ዶርዜ፣ ጋሞ እነዚህ ብሔረሰቦች በአንድነት ህብረት የነበራቸው ማህበረሰብ ነው። ጎፋና ጋሞ በማድረግ መጀመሪያ ሁለት ዞን ተነጣጠሉ። ዛሬ ደግሞ በጣም በሌላ አዘቅት ውስጥ ይገኛሉ። ጥያቄያቸው አልተመለሰም። ክልል ይሁን ያለው ወላይታ እንደ ወላይታ ህዝብ በቂ የሆነ የራሱ የህዝብ ብዛት አለው፣ ክልል ሊያደርገው የሚችልበትን እንደ ሌላው ማህበረሰብ። ከትግራይ ማህበረሰብ ይበልጣል የወላይታ ማህበረሰብ። ትግራይ ክልል ሆኗል።
ወላይታ ክልል አልሆነም እስካሁን። በኢህአዴግን ክልልነት ጠይቆ መከራ ውስጥ ነው። አሁንም በአብይ ጊዜ ክልል ተጠይቆ እንደ ክልል መቀመጫ ራሱን ችሎ አልሆነም። ሁሉም ቢሮዎች፣ ሁሉም ኦፊሶች እንደ ወላይታ ክልልነት አልተቀመጡ። ወላይታ ምናልባት የአንድ ቢሮ የተወሰኑ ቢሮዎች መቀመጫ ነች እንደ ክልል። ታውቀዋለህ ቴዲ፣ ኮንሶ አለ፣ ሰምቲንግ ጋሞጎፋ አለ፣ ጋሞ ዞን የሆነ ዞን አለ። ዛት ሚንስ የአብይን ትልቁን ችግር ሰራው ብሎ ህዝቡን እንዴት አበሳውን እንዳበዛ በኢትዮጵያ የስራ ሁኔታ እንኳን አይደለም ተራ ሰራተኛ መምህር፣ አረ ተራ ሰራተኛ ጨርቃጨርቅ ሰራተኛ ሰምቲንግ እርሻ ጣቢያ ሰራተኛ አይደለም። በኢትዮጵያ ደሞዝ ዶክተር ምን ያህል ደሞዝ ያገኛል ብንል ከኑሮ አንጻር ጋር ፊት አያደርግም ኑሮውን አይደለም እንዴ? ያውን ደሞዝ ግን ይህን የደቡብ ህዝብ የተጋባ የተጋመደ የተዋለደ የሚባል ትዳር የፈጠሩ ሰዎችን አራት ክልል ውስጥ አድርጎ ስንት ትዳር እንደፈረሰ እናውቃለን። በአብይ የፈረሱ ወልደው ከብደው የፈረሱ ትዳሮች አሉ። እውነታው መሬት ላይ ዛሬ አንድ ወረቀት ለማስጨረስ ወላይታ ማህተም፣ እንትን ቢሮ ፊርማ፣ እንትን ቢሮ ግልባጭ፣ እንትን ቢሮ እየተባልክ ደሞዝህ በመንገድ እንዲያልቅ ተደርጓል። ኦኬ፣ ለሌሎችም በቂ እድል መስጠት ስላለብን ታሪኩ ጭእኔም አጠቃላይ ይወጣል እና በአጠቃላይ የምናገረው እኔ አብይ እንደ ኢትዮጵያ ህዝብ ጥያቄ እየመለሰ አይደለም። ቦታውን የሚመጥን መንግስትነቱን የሚመጥን መንግስት ማለት ህዝብ የሚጠይቀውን ነገር ለመስማት፣ ለማየት፣ ለመገምገም የተዘጋጀ ነው እና ህዝቡ የሚጠይቀው ጥያቄ በአጠቃላይ የሰላም ጥያቄ፣ ወጥቶ የመግባት ጥያቄ፣ ንብረት የማፍራት ጥያቄ፣ በሄደበት ሀገር ሰርቶ የመኖር የመለወጥ ጥያቄ፣ የመሸጥ የመለወጥ ንብረቱን ጥያቄ፣ ይሄ ነው የህዝቡ ጥያቄ። ከዚህ ውጭ ጥያቄ የለም። ስለዚህ የአብይ ጥያቄ ደግሞ አንተ በፈለግከው አካሄድ ሳይሆን እኔ በምፈቅድልህ ባዘጋጀሁት ጎዳና ትሄዳለህ የሚለው አካሄድ ዛሬ አማራን የሚገለው፣ ዛሬ ጉራጌን የሚገለው፣ ዛሬ የጋሞ ወጣቶችን የሚገለው፣ በቤንሻንጉል እንደ መንግስትማ አብይ እኮ እየሰራ ነው የኢትዮጵያን ጥያቄ እየመለሰ ነው ቢባል የቤንሻንጉል ህዝብ እኮ ግማሽ መሬቱን ሱዳኖች ወስደው ቀበሌ እየመሰረቱ ከጠየቁት ቆዩ። ንቋል እኮ አብይ። አብይ በጣም በጣም ይቅርታ አድርጉልኝ ለቃላት አጠቃቀሜ የመጨረሻ አይነች እንደኔ ከህዝብ ጋር እልህ ይዞ ግራ የተጋባ በአሁኑ ሰዓት ከፍተኛ ህመም ውስጥ ያለ ሰው ነው። አመሰግናለሁ። ቴንኪዩ ስለሰጣችሁኝ። በዋነኛነት እያወራን ያለ ነው ሰሞኑን ሶሻል ሚዲያ ላይ ሲዘዋወሩ ያያችሁት ነገር አለ። አረንጓዴ ቢጫ ቀይ የያዙ ወጣቶች እዛም እዛም መዋከብ ይደርስባቸዋል። አበሻ ቀሚስ ላይ የለበሱ ልጆች ይፋቃል፣ ይገነጠላል፣ እጅ ላይም ካደረጋችሁ እየተወሰደ ይጣላል። እና ከዚህ አረንጓዴ ቢጫ ቀይ ባንዲራ ጋር ተያይዞ ምንድን ነው ለሃይማኖታዊ ክብረ በዓል የሚሄዱ ወጣቶች ልክ ለፖለቲካ ክብረ በዓል የሄዱ እያስመሰሉ መንግስት ደሞዝ የሚከፍላቸው በመንግስት ከለላ የሚደረግላቸው በመንግስት መዋቅር ውስጥ ያሉ ፖሊሶች፣ ልዩ ኃይሎች ህዝብን የሚያዋክቡት ለምንድን ነው? ምንድነው የአረንጓዴ ቢጫ ቀይ? ምንድነው ችግር አለበት ወይ? ምንስ ታስቦ ነው እንደዚህ እየተደረገ ያለው? በዛ ጉዳይ ላይ እንድታወሩ ነው የምፈልገው። እግረ መንገዳችሁን አብይ ወደ ስልጣን ከመጣ በኋላ ለህዝቡ የመለሰው ጥያቄ የለም በሚለው ላይ ስለተነሳ ነው ታሪኩም የመለሰው ይሁን ያነሳው ጥያቄ ነው እና ጂጂ እስኪ ወደዚህ እንድትመጪልኝ ፈልጋለሁ። የወቅቱ አጀንዳ እናቶች እየተዋከቡ ነው፣ ህፃናቶች ይዋከባሉ። አረንጓዴ ቢጫ ቀይ ከእጅ ላይ የሚገነጠልበት ፊትሽ ላይም ቀብተሽ ከሆነ የሚፋቅበት መኪናዎች ላይም ካሉ እንደዚሁ የሚፋቅበት ምንድን ነው? የተለየ ነገር አለው? የአረንጓዴ ቢጫ ቀይ ለምንድን ነው በዚህ ደረጃ ተፈሪ ሆኖ የሚከለከለው? ሚዩት ነሽ፣ ሚዩት ነሽ። ሶሪ ኮንግራ በሉ። ለመጀመሪያ ጊዜ ሁለት ተደባዳቢ እና ሁለት ለሀገር የጨው ሰዎች ለመጀመሪያ ጊዜ በዚህ ሚዲያ ላይ ስለቀረቡ እድለኛ ነ። በነገራችን ላይ ቴዲ፣ ኤኒዌይ ወደ ጥያቄው ስገባ ምን ጥያቄ ነኝ ማለት መልስ ለመመለስ ሳይሆን አቅሙም የለኝም፣ ጥያቄ ነኝ። ግን ጥያቄው ምንድን ነው? ብዙን ጊዜ ወቀሳው ብልጽግና ለሚያጠፋው ወይንም ደግሞ ብልጽግና ለሚወስደው እርምጃ ዮኒም ሆነ ዮኒ ኦኬ አማራ ሁለታችሁ ሁል ጊዜ ኦሮሞን ነው የምትናገሩት፣ ኦሮሞን ነው። በነገራችን ላይ ኢሳምና
ሶልኩ ቪዲዮ ካላበራችሁ ሌሎቹ ቪዲዮ አብርተው እናንተ ያለ ቪዲዮ የምታወሩበት ነገር የለም፣ ዘላችኋለሁ። እንዲሁ ዝም ብላችሁ መቀመጥ ይሆንባችኋል። ቪዲዮ ማታበሩ ከሆነ ለትግራይ ልጆች እድል መስጠት ስላለብኝ ቪዲዮ አብሩና ይሁ፣ አለበለዚያ አውርዳችሁ። ኢሳም ቪዲዮ አብራ ጂጂ ቀጥ። ኢሳም እንኳን ማብራት አይችልም። ይችላል፣ ካልቻለ ይውረድ። ብልጽግና ማለት የኢትዮጵያ የተለያዩ ብሔር ብሔረሰቦች ውጤትና ድርጅት ነው። የቀድሞ ኢህአዴግ የአሁኑ ብልጽግና ነው። ብልጽግና ማለት በአብይ አህመድ የበላይነት የሚመራ ድርጅት ሲሆን ግን ሁልጊዜ የሚወቀሰው አብይ ብቻ ነው። እነ ደመቀ መኮንን፣ እነ ወይዘሮ ሳህለወርቅ የኢትዮጵያ ፕሬዚዳንት፣ እንዲሁም ደግሞ የተለያዩ ስልጣን ላይ ያሉ ሰዎች በአጠቃላይ ብልጽግና በሚወስነው ውሳኔ በሙሉ ወይንም ብልጽግና በሚያጠፋው ጥፋት በሙሉ መጀመሪያ አብይ አህመድ ይወቀሳል፣ ይቀጥልና የኦሮሞ ህዝብ ነው የሚነሳው። ቅድም ዮናስ ስትናገር ከሰማሁት አጭሩ ምንድን ነው፣ የኦሮሞ ህዝቦች አንድ ቀን የኢትዮጵያን ባንዲራ ይዘው አያውቁም፣ ይጠየፉታል ነው ያልከው። እንጠየፈዋለን የሚለው ቃላት ባይገልጸውም እንደ ማንኛውም ግን አባቶቻችን፣ እናቶቻችን እነ አብዲሳ አጋ፣ እነ ታደሰ፣ እነ ዋቆ ጉቱ፣ እነ በላይ ዘለቀ ብዙ አባቶቻችን በጣሊያን ላይ በዚህ ባንዲራ ላይ ዋጋ የከፈሉ ናቸው። ለዛ አገር መመስረትም ለዛ አገርም ደግሞ እስከዛሬ ድረስ መኖር የኦሮሞ ደምና አጥንት ያለበት ነው። አንጠየፈውም። የምንጠየፈው ስርዓቱን ነው። በዛ ባንዲራ የተሳሳተ ወይንም ደግሞ የተፈጸመ ታሪክ ስላለ ያንን ነው የምንጠላው እንጂ ባንዲራውን የኢትዮጵያን ባንዲራ የሚጠየፍ የለም። ይህንን የኢትዮጵያ ባንዲራ ሌሎች ኢትዮጵያኖች አርገውት ወይንም ደግሞ በበዓልም ቀን ሊሆን ይችላል በተለያየ ቀን አርገውት ሲያረጉት ወይንም ደግሞ ሲጠቀሙት የሚቀሙት ሰዎች ኦሮሞዎች ናቸው። ለምንድን ነው ሁል ጊዜ ኦሮሞዎች ናቸው ብላችሁ የምታነሱት? ብልጽግና ማለት የብሔር ብሔረሰቦች ውጤት ነው። የአማራ፣ የኦሮሞ፣ የትግሬ፣ የሲዳማ የተለያዩ ብሔር ብሔረሰቦች የሰማንያ አራት ብሔር ብሔረሰቦች የሶማሌ ውጤት ነው። እዛ ላይ የተቀመጡት ባለስልጣኖች በእጅ የሚቆጠሩ በአምስት ሚሊዮን በስድስት ሚሊዮን ደጋፊ ያላቸው ናቸው። የደመቀ መኮንን ስም ስታነሱ ሰምቼ አላቅም። የሶማሌውን የአብዲ ማነው ስሙ የሶማሌውን ርዕሰ መስተዳደር ስታነሳ ሰምቼ አላቅም። ምንድን ነው ከአብይ አህመድ ጋራ ለጥፋቶች በሙሉ አብይ አህመድ እኮ የኢትዮጵያ ጠቅላይ ሚኒስቴር ነው እንጂ እታች ሆኖ ባንዲራ የሚቀማ አይደለም። ሁለተኛ ነገር የኦሮሞ ልጅ ብቻ አይደለም ይህንን እያደረገ ያለው፣ ለሁሉም ነገር የሚነሳ ኦሮሞ ነው፣ ለትንሹም ለትልቁም። ያ ሶስተኛ አብይ አህመድ ከመጣ በኋላ ምንም አልሰራም ለምትለው መቼ ጊዜ የሰጣችሁት እንዲሰራ? መቼ ነው ጊዜ የሰጣችሁት? ከመጀመሪያ ቀን ጀምሮ ምንድን ነው የተደረገው በዛች ሀገር ላይ? ምንድን ነው የተሰራው? ከሰኔ 16 ቦምብ ከማፈንዳት ጀምሮ ገና እሱ ወደ ስልጣን ከመምጣቱ ከዛ ቀን ጀምሮ ታሪካችንን እናውራው እንዴ? ምን እንዲሰራ ነበር የጠበቃችሁት? ችግኝ የተከለውን ችግኝ እንኳን እኮ ለምን ተከለ ብላችሁ የምትሉ ናቸው። ስለ ሲዳማ ክልል የመሆንስ ማን ነው የሰራው? አብይ አህመድ አይደለም እንዴ? ሲዳማ ክልል ያደረጋት ማን ነው? በብልጽግና ጊዜ አይደለም እንዴ? ወደ ጦርነት እጁን ጎትቶ ያስገባው ማን ነው? እዚሁ ከተቀመጥን ስንቶቻችንን ጦርነቱን ስንደግፍ የነበረው ዝም ተነስ እያለን ትግራይ ላይ ስንሰራ የነበረው ስንቶቻችንን? መቼ ነው ጊዜ የሰጠነው ነው? ምን እንዲሰራ ስን ይጠበቅ ነው? ምን ነበረው? 27 ዓመት ጥላችሁለት የሄዳችሁት ለዚህ ህዝብ ባንክ አካውንት ውስጥ ገንዘብ ነበረ? ምን እንዲሰራ ነው የጠበቃችሁት? የተደራጁና የተማሩ ስልጣን ላይ የተቀመጡ ሰዎች ነበሩ? የስልጣን ዝውውሩስ? የባለስልጣኖች መገደልስ? በአማራ ክልል፣ በትግራይ ከጄኔራሎች አንስቶ እስከ አማራ መስተዳድሮች ድረስ ምን ሰላም ኖሮ ነው? ምንድን ነው የጠበቃችሁት? ለምን አብይ አህመድን ብቻ ታነሱታላችሁ? ኦሮሞ ስለሆነ? እኛስ ምን ስንሰራ ነበር? የጦርነቱ ዋና ቀስቃሾች አልነበርንም? እዚህ ጋር ፋኖ ተነስ፣ ትግራይን ጨብጥ። ከጦርነት ስንት ምን ያህል የሰው ህይወትና ገንዘብ ኪሳራ እንደሚኖር ታውቃላችሁ? አትራፊዎች ነን። ደሃ ሀገሮች እኮ ነን ኢስት አፍሪካ ውስጥ የምንገኝ። እኛስ ምን ሰራን? መጀመሪያ እስኪ ሁላችንም ወደ ራሳችን ምን ሰርተን ነበር? ባለፈው አምስት ዓመታት ምንድነው ኢትዮጵያ ውስጥ የተፈጸመው? ምንድነው የተደረገው? ከባለስልጣኖች ጀምሮ እስከ ተራ ሰዎች፣ እስከ ህፃናቶች ሲገደሉ፣ የጅምላ ጭፍጨፋ ሲደረግ፣ ለዚህ ሁላ ተጠያቂው አብይ አህመድ ነው ወይስ ብልጽግና ነው ወይስ የቀድሞ ኤክስ ኢህአዴጎች ናቸው ወይንስ አዲስ የተደራጁ የኢትዮጵያ
ተቃዋሚ ድርጅቶች ናቸው ወይንስ አክቲቪስቶች ናቸው ወይስ ተራ የሚዲያ ሰዎች ነን? እንደ ዩቱብ፣ ቲክቶክ፣ ፌስቡክ ያለ ምን ነበረ እንዲሰራ የተጠበቀው? ለዚህ ደግሞ ወቀሳ ከሆነ ሁሉም የኢትዮጵያ ባለስልጣኖች ናቸው መወቀስ ያለባቸው፣ እንዲሁም እኛ ጭምር ማለት ነው። ስለዚህ ኦሮሞ የሚለውን ነገር አንሱና ብልጽግና ስርዓት በሚለው ይተካ። ምክንያቱም የጥላቻ ንግግር ነው። ነገ በኦሮሞ ላይ ትናንትና ትግራይ ላይ የተደረገው ጄኖሳይድ ነገ በኦሮሞ ላይ እንዲደረግ ነው እያደረጋችሁ ያላችሁት። ስንቴን የደገፋችሁት አብይን? ትናንትና ከሁለት ወር ከሶስት ወር ከአራት ወር በፊት ለአብይ እንሞታለን ስትሉ የነበራችሁ እዚህ ውስጥ የላችሁ? መጀመሪያ አብይ ሲመጣ እኛ ኖ ይሄ ነገር አይሆንም ስንል በድጋሚ መታየት አለበት የሽግግር መንግስት ተብለው ከአጫሉ ሁንዴሳ ጀምሮ እስከ ጀዋር መሐመድ እስከ በቀለ ገርባ እስር ቤት ያውላ መስዋዕት ስንሆን ደግፋችሁት ይዛችሁት አብይ አህመድን አራት ኪሎ ላይ አለንል ስትሉት የነበራችሁ እናንተ አይደላችሁም? ተሜ ዮናስ ማኛ እናንተ አልነበራችሁም? ከኛ ጋር ስትጣሉ የነበሩት ዮኒ ማኛ ጀዋርን ስታሳድዱ አልነበረም? ደግፈው ስንቴ ነው የምትደግፈው? ስንቴ ነው የምትጥለው? መቼ ነው ዮኒ ማኛ እንደ ዮኒ ማኛ አቅም የሚኖረው እና አቋም ኖሮት የሚደግፈው ወይንም የሚወቅሰው? ስራ መስራት ካለብን እንደ ኢትዮጵያኖች ሁላችንም መስራት አለብን። ሁላችንም የዛች ሀገር ዜጎች ነን። መውቀሱን መተቸቱን እየጠላሁት አይደለም፣ ግን ስህተቱን ለሱ ብቻ ሳይሆን መስጠት ያለብን። ዮኒ ማኛ ስትደግፈው እኮ ብዙ ህዝቦችን ነው ይዘምት ሄደው ታውቃለህ። ያ ስለዚህ አሁን ደግሞ ስትቃወመው ደግሞ ስርዓት ባለው መንገድ ስርዓቱን ተቃውም። አብይ አህመድ አንድ ሰው ነው እንዳንተ፣ መቶ ሁለት መቶ ነፍስ የለው፣ አንድ ነፍስ ነው ያለው፣ ሁለት እጅ ነው ያለው እንዳንተ። አንተ ታስተዳድራለህ እንዲህ ሀገሪቷን? አታስተዳድርም። ስርዓቱን ተቃወሙት። ያ ኦነግ እየታገለ ነው፣ ትክክል ነህ። ፋኖ እየታገለ ነው፣ ህዋትም እየታገለ ነው። በሰዓቱ ሁሉም ታግሏል። ኦኬ ቴንክ ዩ ጂጂ። አልጨረስኩም ግን ተራ ጠብቃለሁ። ጥያቄዎች አሉ። አመሰግናለሁ። ተሙ የምትለው ነገር አለ? ተሜ እሺ፣ ሁላችንም ሰላም ብያለሁ። ገስት ላይ ያላችሁ መሲም ሶልም ትግራይ ልጆች በቪዲዮ ይቅርታ፣ ደግሞ ማታበሩ ከሆነ በላይ የትግራይ ልጅ በቪዲዮ ለእናንተ ያስቀመጥኩትን ቦታ ትግራይ ልጆች ውረዱ። አክብሬ ካስገባችሁ እናንተም አክብራችሁ ቪዲዮ አለባችሁ፣ ካልሆነ ለዛ ፈቃደኛ ካልሆናችሁ ለሌላ ብሔር እድሎች እሰጣለሁ። እሺ ተሚ። እሺ ሌላው እንዳወራው እኔም እንትን እንዳታቋርጠኝ ወይም ደግሞ ታይም ሊሚት አድርገው ገብተዋል። እኔ መናገር የምፈልገው ራሴን ወክዬ ነው። እንደ አንድ ኢትዮጵያዊ፣ እንደ አንድ የደቡብ ልጅ ተወላጅ የጋራ ነገሮች አሉ፣ ወደድንም ጠላን ወይ ተገነጣጥለን እስካልጠፋን ድረስ የጋራ ጉዳይ ያገናኛል። አኮረፍክም ተመቻቸም ትገናኛል። ስለዚህ እኔ ሁለት ነገር ነው የምናገረው። አብይን በእኔ ደረጃ ቅድም ጂጂ እንዳለችው በእኔ ደረጃ የደገፈው የለም። ታስታውሳላችሁ፣ ብዙ እንደውም ተቃውሞ ደርሶብኝ ተለጥርጫል። ግን አቋሜ ስለነበረ አብይን ደግፌዋል። ዛሬም ስናገር እኔ ሁሌ የምናገረው እንደ ብልጽግና ነው ማወር፣ ምክንያቱም እንደ ህዝብ የትኛውንም ይህንን ህዝብ አትናገሩ እያልክ ይህን ህዝብ አልናገር እንደ ብልጽግና ግን ማነሳው ነገር አለ። ለምሳሌ ጥያቄ ምን ምን ተመልሷል ብትሉኝ ክልል ነው ቶሎ ብሎ ሰው የሚያነሳው አይደል? የክልል ጥያቄ ነው የሚነሳው። በነገራችን ላይ የክልል ጥያቄ ክልል ተሰጥቶ ሰላም እንድታገኝበት እንጂ እንደገና ተቀነጣጥቦ ዞን፣ ወረዳ፣ ቀበሌ እያልክ ሌላ ማባያ ታሪክ እንዲፈጠርበት አይደል? ገብቷችኋል? ስለዚህ ክልል ተመለሰል ስትለው ምሳሌ አነሳልሃል። ጉራጌን ውሰድ ስለማውቀው በቅርብ ማለት ነው። እዛው አካባቢ ተወላጅ ሰው ጉራጌ ክልል ዞን ወረዳ ተብሎ የአገር ህዝብ እየሞተ ነው። ፊት ለፊት ላይ የምናወራው ሁልጊዜ የሚታወቁ ብሔሮችና መናገር የሚችሉ ብሔሮችን ነው። ደቡብ ውስጥ 56 ብሔር አለ አባቴ። ሀዲያን አንስተ ፊት ለፊት ከምባታን፣ ስልጤን፣ ጉራጌን ብለው የሚናገሩ አሉ። ከዛ ውጭ የምታውቀው ብሔር አለ? ጥያቄውን ታውቀዋል? ምን እንደሚጠየቅ ይሙት ይኑር ታውቃላችሁ? ደሬስት ብሔረሰብ ከ50 ስኔ ስለ ደቡብ ነው የማወራው። የት ይሁኑ ምን ይሁኑ ምን ይጠይቁ ምን ይመለስላቸው፣ ይገደሉ ይሙቱ፣ እዚህ ውስጥ ራብልህ ከደቡብ 56 ብሔረሰብ ስምንቱን ጠርተህ ትቆማለህ። ከዛ ውጭ ያሉትን አታውቋቸው። አንድ ስለዚህ ለምሳሌ እኔ ብልጽግና ምንም አልሰራም
ምንም ካልሰራ ማንም አንድ ቀን አይቆይም። ይሰራል፣ ልማት ይሰራል፣ የሆነ ግንባታ ይሰራል። ግን የምትገነባው የምታለማው እኔ ስቆይ ነው። እኔ ፓርኩ ምዝናናበት እኮ ካልሞትኩ ነው፣ ከቆየው ነው አይደለም። ኮንዶሚኒየም ይገነባልኝ ካልሞትኩ ነው። ስለዚህ በዚህ ሰዓት እኔ ብትጠይቀኝ አንድ ሰው በሰላም ወጥቶ ለመግባት ለማንም አይደለም ማሽቀብተው። እኔ የራሴ አይምሮ ስላለኝ ለማንም አባቱ አይምሮን አልሸጥም። ኢትዮጵያ ውስጥ በሰላም ወጥተ ለመግባት ከክልል ክልል ትሄዳለህ። መልሱልኝ ይህን ጥያቄ የሚመልስ ካለ። በዚህ ሰዓት ከአንድ ክልል አንድ ክልል ነፃ ሆነ እንደፈለግ ትመላለሳለህ ወይ? ይሄ አንድ ጥያቄ ነው። ስለዚህ ብዙ ችግሮች እኔ ከምንም በላይ ምንም አታርግልኝ፣ ሁሌም እናገራለሁ። እክሌ ተገደለ፣ ጸጥ። እንትና ሞተ፣ ጸጥ። እንትና እንደዚህ ተሰቀለ፣ ታሰረ፣ ታፈነ። የለም ኤቭሪዴይ ታረብ። ለምንድን ነው ለማን ነው የሚሰራው? እዚህ ጋር ሌላው ላምጣልህ፣ ወደ ባንዲራው ልጅ። ዋና ይሾ የሱ ነው። ብልጽግና እኔ ፖለቲከኛ አይደለሁ፣ ግን እንደ አንድ ኢትዮጵያዊ የሆነ ነገር ሳይ እናገራል። ባንዲራ ልምጣልህ። ባንዲራ ኢትዮጵያ ውስጥ ወደድክም ጠላህም የጋራ የሚያስማማ ባንዲራ የለም። ኮከቡን አትበለኝ፣ ኮከቡም አይቀበላል። ለምን አንድ ሰው አይሆንም? አንድ ሰው ሲንግል ሰው ዜጋ ነው። አባት እኔ ያለሁበት ሀገር ዜጋ እንደ ዜጋ ነው የሚታዩ። የሲንግል ስለ መብት እያወራ ስለ ዲሞክራሲ እያወራ አንተ ዝም በል ይሄንን ውሰድ በግድ አንተ ዝም በል ይሄንን ውሰድ ካልከው ስለምን ዲሞክራሲ ነው የምናወራው? ስለምን ስለሚገነባ ዲሞክራሲ ነው የምናወራው? ተግባባል። ስለዚህ የኮከቡ ባንዲራ ለምሳሌ እኔ አረንጓዴ፣ ቢጫ፣ ቀይ ባንዲራ ራሴን አድርጌ ፕሮፋይል አድርጌዋለሁ። ለምን ይመስላል? በባንዲራ ስለማንስማማ። የፈለግከውን ቅድም ቪዲዮ የፈለግከውን ለጥፍበት፣ ጎራዴ አርግበት፣ መኪና አርግበት፣ እንሰት አርግበት፣ ግን የኢትዮጵያ መገለጫ አረንጓዴ፣ ቢጫ፣ ቀይ ነው። ለምን ኮከቡን ትቀበላለህ? ስቲል አረንጓዴ፣ ቢጫ፣ ቀይ ነው። ኮከብ ቢኖረው ያስማማናል። ያ እኔ ለምሳሌ የኦነግ ባንዲራ ጓደኞች አሉኝ፣ ገብቼ ቤት እጫወታለሁ፣ አልቃወምም። ለምን? መብት ነዋ። የህዋት ባንዲራ ጓደኞች አሉኝ ከነባናን እዚህ ማሁን የምታውቋቸው። ኢሳም ለምሳሌ የኦነግን ባንዲራ ብትይዝ ገብቼ ው ይሄ ጓደኛ አይሆንም አለ ማለት። ስለዚህ ሲሰለጥን አይምሮችን የሁሉንም ባንዲራ መቀበል ነው። እንዲህ የምትገፋው እንዲህ የምትጎትተው ባንዲራ የለም። ከረንት ባለው ኢትዮጵያ ውስጥ የጋራ ባንዲራ የሚያስማማን ባንዲራ ገና አልተፈጠረም። በነገራችን ያለውን ተቀብለ ከነ ችግሩ ይዘ ትቆያለ እንጂ ይሄ የኔ ነው፣ ይሄ ምርጥ ነው፣ ይሄ ፌዴራል ነው፣ የፌዴራሉ የሆነ ሰው አይወክለኝም ካለስ? ልሙጥ የሆነ ልሙጥ የሚባለው በነገራችን ላይ አንድ መስተካከል ያለበት፣ ልሙጥ ማለት አንድ ከለር ነው። የጀርመን ውሰድ፣ የፈረንሳይ ውሰድ፣ የጣሊያን ውሰድ፣ የትኛውን ውሰድ፣ ሶስት ከለር አለው። ልሙጥ ናቸው ማለት ነው። ልሙጥ ማለት ጀስት ሲንግል ከለር ነው። ኤደር ቢጫ ወይ አረንጓዴ ወይ ቀይ ነው። ሶስቱ ላይ ግን ነገ ተነስቶ ማለት ነው የሆነ ህዝቡ ቢስማማና የሆነ ነገር ቢያስቀምጥበት ሲሪየስ ሊሆን እኔ ምንም ችግር የለብኝ። ግን ውስጤ የሚያውቀው አረንጓዴ ቢጫ ቀይ ባንዲራ ነው ነው። ሌላው ልምጣልህ ሰው እኔ ለምሳሌ ጥለት የባህል ልብስ ላይ አረንጓዴ ቢጫ ቀይ ጣል አድርጌ ለብሼ ማልንቀሳቀስ ከሆነ ችግር አለ ማለት ነው። አንድ የኦነግ ልጅ ይልበስ። እኔ ነግሬሃለሁ፣ ንጹህ አይምሮ ነው ያለኝ። የኦነግ ባንዲራ ካየው እንዴት እንዲያር የህዋት አይቼ የክልል ሊሆን ይችላል የብሔር ሊሆን ይችላል። ባንዲራ የትኛው አገር ነው? ይሄ ችግር አለበት። ይሄ እኔ ማውቀው የአሸባሪ በዓለም ላይ የሚታወጁ ባንዲራዎች አሉ። አሜሪካንም ብትመትም ሀገር ብትሄድ ይሄ የአሸባሪ ነው ተብሎ ይታወጃል ባንዲራ። እኔ በግሌ አንድ ባንዲራ መያዝ አልችልም። ነገር ብድግ ብዬ ቢጫ፣ ቀይ፣ ሰማያዊ አሪ ወንጀል አልስራበት። እስቲል ስላላስማማን ባንዲራ ያለንን ይዘን እንሄዳለን እንጂ ይሄን የሚይዘው ጻድቅ፣ ይሄን የሚይዘው እርኩስ ካረከው አብሮ አያኗኑረንም። ኢትዮጵያ ኤርላይንስ እኮ አረንጓዴ ቢጫ ቀይ ነው ስቲል ሳይዱ ላይ ያለ። በነገራችን ምን ችግር አለው? እኔ ሌላ የሚከተትበት ብትለኝ ችግር የለብኝ ህዝቡ ከተስማማ። ግን እኔ የሆነ ቲሸርት ለብሼ አረንጓዴ ቢጫ ቀይ አለችበት እቺ እንዴት አባ ለበስክ ተብዬ እንትን ቢለኝ ከሆነ ሀገሬ አይደለም ማለት ነው። ጥያቄ እንዳነሳ ያደረገኝ አንድ ሀገር ነው ያለ፣ የጋራ ሀገር ነው፣ ተስማምተን ነው የምንኖርባት። አንተ ወደዛ ሄድ አንተና የሚባል ነገር የለም። ቅድም ሲነሳ ዳለቻ እነ ኢሳም ጋር ሳዳምጥ ነበር።
አረንጓዴ ቢጫ ቀይ በኮከቡ ነው ከረንት ያለው ሁሉንም የሚያስማማ የሚለው ነገር እስቲ እያንዳንዱ ክልል ግባና ደሆል ኢትዮጵያ 120 ሚሊዮን ህዝብ ያስማማኛል ብሎ ያምናል? ይህን እናንተ መልሱልኝ። 10 ሰው ስለሆነ ኖ፣ 20 ሰው ስለሆነ ኖ አይደለም። ዜጋ ይከበር ነው፣ ዜጋ ይከበር። ስለዚህ የባንዲራ ነገር ምንም ማንም ምንም አወራ፣ የፈለገው ኃላፊውን የፈለገው ሚኒስተሩን ተቋሚውን ደጋፊውን ባንዲራ ላይ ምንም ምንም አልክ፣ አስቲል አንግባባም። ሁሉም አይግባባም። ሀቁን ነው የምነግርህ። ሁሉም ጥያቄ አለው። የኔን ነው የሚል እኔ ለይሳም የኦነግ ባንዲራ ያዝ ጓደኛ ያልኩ የኔን ነው የፈለግኩትን ኮከብ ላርግበት ኮፍያ ላርግበት አረንጓዴ ይሄ አግባባ ነው። አጠቃላይ ነገር እስኪመጣ ማለት እንጂ ይሄ አሁን በሚታየው ነገር ትንሽ እኔ ቅሬታ ስላለብኝ ነው። ቅሬታ ነው በቃ ይሄ የግሌ ማለት። ስለዚህ ጥያቄ ብዙ ጥያቄዎች ተመልሷል ወይ ለውጥ አለ ወይ ምናምን አለ ወይ? መጀመሪያ ካለንበት ነገር አንጻር እኔ አብይን ወጥቼ ደግፌያለሁ። ፕሮፋይል ያርጊ ሺህ ዓመት ንገስ ብያለሁ። አብዛኛው ህዝብ እንደተናገረው ማለት ሺህ ዓመት ንገስ ብዬ በእኔ ደረጃ ያሽቃበት አሮን ቲንክ የሚኖር አይመስልም። ምን ስለሆነ ነው? እኔ ኦሮሞ ተወላጅ ስለሆንኩ ነው አይደለም። ቀድም መጀመሪያ ከነበረበት ነገር የሆነ ነገር ይመጣል ብዬ ስለማስብ